በጤና ሚኒስትር ዶክተር ሊያ ታደሰ የተመረው የለውካን ቡድን በቤንሻንጉል ጉሙዝ ክልል በተለያዩ አካባቢዎች በመገኘት በክልሉ እየተሰሩ ያሉ የጤና አገልግሎት አሰጣጥ ስራዎችን ጎብኝቷል። በአሶሳ ወረዳ ሀጎሻ ቀበሌና በአሶሳ ከተማ በተለያዩ የጤና አገልግሎት መስጫ ማዕከላት በመገኘት ጉብኝት ያደረጉት የጤና ሚኒስትሯ ዶክተር ሊያ ታደሰ ክልሉ የጀመራቸው የተለያዩ የጤና ማበልጸጊያ ስራዎች የሚበረታታ ውጤት ማሳየታቸውን ገልጸዋል። የቤንሻንጉል ክልል በጤናው ስርዓት ላይ በዚህ ባለፉት አመታት በጣም የሚያበረታታ መሻሻል እያሳየ ያለ ክልል ነው። ያየናቸው እንግዲህ ሞዴል የተባሉ ስለሆኑ የተመረጡም ናቸው። ይበልጥ በጣም ከፍተኛ አፈጻጸም ያላቸውን ያየ ነው። ነገር ግን በጣም የሚያበረታታና ጠንካራ ስራ እየተሰራ እንደሆነ የሚያመላክት ነው። ይሄ በዚህ ዛሬ ባየነው ብቻ ሳይሆን መረጃን በተደገፈ መልኩ ሰፊ ዳሰሳዎች በተሰሩ ጥናቶችም ሆነ በመደበኛ መረጃ በሚመጡትም ያሉ መሻሻሎችን የአመራሩም ያለውን ቁርጠኝነት በየደረጃው የሚያሳይ ነው። በሄድንባቸውም ተቋማት ላይ ምን ያህል ባለሙያውም በአመራሩም በጣም በቁርጠኝነት ለማሻሻል እየሰራ እንደሆነ መመልከት ችለናል። በክልሉ የተጀመሩ ዘርፈ ብዙ የጤና አገልግሎት ስራዎችን በማገዝና በማጠናከር የክልሉን ህብረተሰብ ተጠቃሚ ለማድረግ የጤና ሚኒስቴር ሁለገብ ድጋፍ እንደሚያደርግም ዶክተር ሊያ ጠቁመዋል። እንግዲህ እነዚህን የጤና መሰረተ ልማት ማስፋፋትም ጋር ይሁን የሲስተሙን የማሻሻል የጤና ስርዓቱን የማሻሻል በባለሙያም ይበልጥ እንዲደገፉ የማድረግ የአመራር ላይም ያለው ጠንካራ አመራር ስርዓትም እንዲኖር እነዚህ ሁሉ ላይ እንግዲህ በጋራ ከክልሉ ጋር አጠናክረን መስራቱን የምንቀጥልበት ይሆናል። የቤንሻንጉል ጉሙዝ ክልል ጤና ቢሮ ኃላፊ አቶ ፍቃዱ ረጋሳ በበኩላቸው የጤና ሚኒስቴር ከፍተኛ አመራሮችና የሚኒስቴር መስሪያ ቤቱ ተጠሪ የጤና ኤጀንሲ የስራ ኃላፊዎች በክልሉ ተገኝተው ያደረጉት ጉብኝት ውጤታማ እንደነበር ገልጸዋል። አጠቃላይ የዛሬው ጉብኝት እጅግ ደስ የሚል የመጣውም ቲም የክልሉ አቅም ምን ያክል እንደሆነ ያሉ ክፍተቶች ምን እንደሆኑ በደንብ ያዩበትና ለወደፊቱ ብዙ ለመስራት ለመተጋገዝ እድል የሚሰጥ ነውና እጅግ በጣም ደስተኞች ነን። የጤና ሚኒስትሯን ዶክተር ሊያ ታደሰን ጨምሮ የብሔራዊ ጤና መድህን ኤጀንሲ፣ የደም ባንክ አገልግሎት ኤጀንሲና ሌሎች የጤናው ዘርፍ ከፍተኛ የስራ ኃላፊዎች በተገኙበት በዚህ የስራ ጉብኝት በጤና ኤክስቴንሽን ፕሮግራም የተሻለ አፈጻጸም ያሳዩ ቀበሌዎች ተጎብኝተዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።